هزاري بوستاوي تنيرالي سلام فقرتنا استلن ودي شانا ريبت سوو چنگلی زاريم تملسانا البقن اسرارات زاري دمو بوستاوي تنيرالي بوستاوي تنگلی بطنشو ناسا يجوالن عداما لأمو عند بقى غرامي جوس بيت عالا قطران دي مبال الزاميرن جوساچن منتطالن زاري متو 16 عامت يا هاجر مكلاكيا سراويت كبربال نو بزي ياغاطامي انكم ادرساچو لاچ فلغالو ሁላچونم انا فيديو لايك ماارغ اندايرس اديسكو دمو چانالاچن سبسكرايب بماارغ يقلاقلون اسكا زاري انغدي 13 فيديوچن سرتنال كزاري غا 14 نو مالن نو يقروتن فيديوچ بلاي ليست لاي غبطاچو مايت تشلالاچو سدتنياو پوستا بیت یہ درس نو انگدی کاتھاماں بدکیتو یاسائی ناچو نیرالا زارے کھیلا مطال انگدی کھولک کنگوالا اولی ارچینی ماں زین کجربو مالا بوسو زینو گیزو میں اصال لکھو ازیگارا مو فینیت ازیگارا مو فینیت ياسو استراتيجي انا انا البنك هيد اوفيس البنك بوستا بيت ميگنيو مال بزي گا دمو عند پولیس تابع الله پولیس تابع الله ترافيك كامپو نام يا داما محل گا درسنا کالج سبسارا تاكسي نان ازي گا نو ميوردوت بافيت الزا كوالا نبره اه نورشي اسمت بيچنوت ياو بزينيو ساير سرا تكلكل بزينيو بيچنوت ما ازا غا نبر تكلكلو اهو بزينيو انا سايچو علن بدم چانو پوستا بيت يتبالو دمو ازي فيلا فيلا پوستا بيت سلاله سمونم كزو ناگني هيروس نقد بانك تاكسي اون يو زيغار نو ميجازو تاكسي 04 مبرات بولي كوليج منام ازي نو ميچوت انا كيلا ماني منام ازي نو ميچانو اندال بقى زيغار نو متاكل تاكسي كجرباچن نبر بوتاو ميگنيو بافيتا ناس ايچوارن سنو بر نقد بانك انگدي يونا مين اوفيسو پوستا بیت انگدیو یینی مسلا ازی گارا جمر بورسو ترجمه ازی است نو انگدی فوتو منا مناساس پوستا بیت تمامو فوق نو یبالو بتلم اندگی جام ايه انسا مالك تماما فوق تماما فوق يسرر فوقي منم بوتا لعلمته ونو اندازي يسرر يلي لا تماما تماما فوق بلو نمي تارو كله دارمو عدس مول الله سوري تي مول سوري تي مول تام تاواتي الوطا بزو سوا هل لاي بزان ميكنا እዚህ ላይ ብዙ እንትን አለ እሱ ታመሸጫውሽ ምናምን አለ
እና እዚህ አረም አዳማ ጀርመን ሙል እዚህ አረም ብዙ እንትኖች አሉ። ይሄ መንገድ ወደ መብራት ያለ የሚወስድ መንገድ ሶሬቲ ሙል የማና እንግዲህ ይህን ትመስላለች አዳማ። ራይድ የአዳማ ራይድ እንግዲህ ባጃጅ አይ መኪና ነው ጀምረው ማኪና ማታ ማታ ነው አኛው ራይድ ባጃጅ ነው እንኳን አደረሳችሁ በድጋሚ። እዚህ ጋር ደግሞ የምክር ቤቱ ህንጻ እየተገነባ ነው። በዚህ ጋር ደግሞ ወደ አመዴ የሚወስድ መንገድ ነው አኒ 11 ከዛ ካለፍን ደግሞ ወለንጪቲ ሀረር እናም ቀጥታ በዚህ ጋር ነው ወደ ድሬዳዋን በዚህ ጋር ነው የሚሄደው። ታይመስከራ አለ ብዙ ሰዎች የሚቸገሩበት ፍላገር እናም ሲመጡ ታይመስከራ። ይሄ ፊት ለፊታችን ያለው መንገድ ደግሞ የሶደሬ መንገድ ነው ወደ አርሲ ወደ ሶደሬ ነው የሚሄደው። አምብርቷ እንግዲህ ይሄ ነው አምብርቷ ጋር ደርሰናል። አዳማ ይሄ ነው በቃ የአዳማ ዋና አደባባይ አዳማ ሲባል ወጣ ይሄ ሶደሬ ምናምን እንግዲህ በዚህ ጋር ነው የሚሄደው። በዚህ ጋር ደግሞ ወደ አዲስ አበባ ሜዳ መሪ የሶደሬ መንገድ ወደ ሶደሬ ወደ አርሲ አዳማ ስተራሞ ጥቁር አባይ ወደ ቦልዶ ሰፈር ምናምን በዚህ ጋር ነው የሚሄደው። ታክሲ ሚያጆ እዛ ፊት ለፊት ይችላል። እንግዲህ ታክሲዎቹና እዚህ ጋር ነበር የሚያዙትና ይሄ ቦታ በጣም ጭንቅንቅ ነበር። አሁን አስነስተው እዛ ቀደም ያሳየናችሁ ቦታ አድርገዋቸዋል ሁሉ ነው። ምን እየጠበቅሽ ነው ብራለ? ታክሲ ሚያዦ ለሁሉም መቃጫ እዚህ ጋር ነበረ እዚህ ጋር ለምን ተቀይሯል? አረ በጣም ጭንቅንቅ ነበር በፊት እኮ ይህ አካባቢ አሁን በዚህ በነጻነት ሌባ ምናምንም በጣም ነፍ ነበር። እዚህ አካባቢ ደግሞ አንዳንድ እንትኖች እንደ ባዛር ኤግዚቢሽን ነገሮች ምናምን ይካሄዳሉ። አሁን ባዛር ኤግዚቢሽን እንግዲህ በጣም ጠላው በጣም ነው ደስ የሚለው እዚህ ጋር ያለው እና እዚህ ጋርም መጽሐፍ መሸጫ ምናምን አለ አለ ይኖር ፖስታ ቤት ደርሰናል። ዋና ፖስታ ቤት ደርሰናል። የአዳማ ፖስታ ቤት እዚህ ጋር ነው። በዚህ ጋር ደግሞ ወደ ምና አድንሶ መናረ ፒኮክ ወደ ፒኮክ 10 ቀበሌ ፒኮክ 10 ቀበሌ እና በዚህ ጋር ነው የሚገኘው። ይሄ ደግሞ ወንዝ እንዳይመስላችሁ አስፋልት ነው። እንዲህ ነው ሲዘንብ በዚህ ሀገር ማለት ነው። በቃ በየቦታው ነው ወንዝ የምታዩት። በየቦታው ወንዝ አለ። እዚህ ሀገር ሲገባ ማታ በጣም ዘንቦ ነበር። እንግዲህ እንደምት በዚህ ጋር ነው የሚሄደው ማለት ነው ወደ ፒኮክ 10 ቀበሌ ነው። እሱንም እናሳያቸዋለን። ፖስታ ቤት ይሄ አካባቢ እንግዲህ በፊት እንዲህ አልነበረማ። ህንጻ ነው ነበር። አሁን በቃ በጣም አሳምሮታል። አዲስ አበባ እዚህ ጋር ነው። ባጃጅ ይዛችሁ ወደ አዲስ አበባ መናኸሪያ ወይም ወደ ፒኮክ ቤቶች
ከሰው በስቶ ያሰቃዩ ነው ባጃጆች አ ምን አውቀለት አሪ ባጃጅ ማለት ምን ወጣደው ከከተማ ወጣታ ነው እንግዲህ በቃ እዚህ ጋር ደሞ አኛ መሄድ አልቻልንም ባጃጁ በስቶ ባና አላለ እዚህ ጋር ደግሞ ማለት ነው አረ በቃ እዚህ ለጣም እድሮ ይነሽ ምን ነበር ምንዶሩ ራሱ ጊኮ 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 ሆቴል ይባላል እንግዲህ እዚህ እንታያችሁ ከጀርባ ታጋብለን አርተም ማለች ፈለፊት ታጋብለን እናሳያችኋለን ጊኮ ደንስን ሮፊ አንቱታን ሪባዳቡ ሆቴል መነጅቺውንስ አፌጃ ዋንተማን ዲኮ ሪባዳ ፍትዝገብኝ ማቆከታ በራሮፊ አንቱታን ተናቦዳ ፈላርክተኒ ጂው ዛ ኮሪቻ በራሮፊ አዚያ ካይ ደሞ ዲስትሮሽና ነው በብዛት አሉ። ፖስታን በረም እንዳሳይናችሁ ተስፋ እናደርጋለን። አሁን ደግሞ ገራሚ ጁስ ቤት አለ እዚህ ሰፈር ማዳም ስትራቱ እንዲያን ጁስ ቤት የለም። አሁን ሄደን ጁሳችንን ተጥተን ሳውያችን ያልና አላርለም። አዎ በጣም በርካሽ ዋጋ ምርጥ ጁስ ማለት ነው ተጥተን ምርጥ ጁስ አብረን ተጣጣለን። በዚህ ላይ ኦፕሽን ነው አሁን ቤቱ ምን አንዳታዩ እግረኛ ቀድሚያ ብራዘር ዘምበለ ማስተታ ያቁም ለእግረኛ እዚያ ብር አንፈጠራባንክ ንግድ ባንክ ይሄው ለይቴማ አለ ግን አንዱ ነው የሚሰራው ጁስ ቤት ዋጋ እየደረስን አቦራፋ ጀለስ እንግዲህ እቃ ተልቆላት ከውጪ ተሸክማ እንግዲህ ያለከለከች ላግዝ ብራዛ አራንቻቹ መጥለሻርማ ሰማ ይሆነ በእናት እንትን ያለና አይመስልም ኤሌ ይመናም አ ይሄው ጀርቦ አሁን እንግዲህ ኤሌ ነን ማያሚ አሰክስዋ ጎግል ፋርማሲ ሰርች አርጉ ምንም መድኃኒት የለም አይጠፋም እዚ ጁስ ቤት ዋጋ እየደረሰን አጂ ያ ባትሪ ምናምን አይ የቀደሙ ህንጻ ነው ታማማሳ ይሄ እና ታሰ ደግሞ እንትን አለ ታውቃለህ ምን ኮንስትራክሽን ጁስ ቤቱ እንግዲህ እዚህ ጋር እንደምታዩት ነው ቤቱን አትዩብ ይያለው ዶን ጀጅ ቡክ ባይ ዲስከቨር ይሄን ይመስላል ጁስ ቤቱ አቦ ደና ይመናስ ሰርቻለሁ ወለቀን እንግዲህ ያው ሁለት ቪዲዮዎች ማን እንዘዝ አኔ አንድ ፓፓያ ጁስ አ ፓፓጅ ለኔ ማንጎ አርጊ ማንጎ የለም አንድ አቮካዶ ናዝባ አረ አኔ ፓፓያ አንድ ፓፓያና አንድ አቮካዶ በፓፓያ ጁስ እንትን ነበር የፈለኩት ማንጎ የለም አሉ አልቀረ ምንድነው ግን ኩርቱ ፌስታል ይሄ የአረብ ሀገር ኩርቱ ነው የአረብ ሀገር ኩርቱ እንዴ ነው እንግዲህ ወስቶ ምንድነው ያለው አረ አናግራችሁ ነው ናቲ 20 ነው ተውናቲ አላለም ይሄኛው እኮ 20 ጁሳችን ደርሷል እና አምባሻም አለ ባይገር ማለት እንዴ ግራሪ ገባ ይችላል አዳም ማለት እሺ እንግዲህ ደግሞ አምባሻ
አዳማ ማኖር ሲላቆ ይችላል። አዳማ ሙኑ ማቆ ይላቆ ይችላል። አዳማ ሙናቹ ማጣቆ አላችሁ እንዴ? ለጁ ሰንብት በጣም ከመፈረ ተነሳ በስትሮ መጣጣታችሁ በማንኪያ ካልሆነ ማለት ነው። ኪላ እንዴት አየኸው? ተመቻ? ያ ሞክሩትላችሁ የምሬ ነው ብላችሁ በጣም ነው እንትል ፕራይሱን ነግራችሁ አለን በዛው ያ ኪላ እንግዲህ ጸደት አርጓዘ እኔ ገና ነኝ ትንሽ ቀረኛል እዚህ በጣም እንጂ ይሁት ገና አዋጣቻለሁ እንዴ? ወደ ሰፈር እየሄድን ነው። እንግዲህ ጋዝ ጁሳችንን ጠጥተን ወደ ሰፈር እየሄድን ነው። ጁሱን 140 ብር ነው የተፈነው። ሁለት ጁስ ማለት ነው። አዎ በጣም ተመጣጣኝ ዋጋ። በዛ ላይ ቪንቶናን ከፈለጋችሁ ከነ ጠርሙሱ ነው ይመጣላችሁ። ቋር ጁስ ቤት ይባላል እንግዲህ ፖስታ ቤት። በዛ አካባቢ ደግሞ ቡቲኮች አሉ። ካሊዶ በዛ አካባቢ ቡቲኮች አሉ። አስወዶ እንግዲህ ጋይስ የዛሬው ቪዲዮ ያያችሁት ይመስል ነበር። ላይክ ሼር ሰብስክራይብ በማድረግ አብራችሁ ስለምትሆኑ እናመሰግናለን። ነገ በቀን 15 ከምንገናኝ ድረስ ሃስታ ላ ቪስታ።